ሰላም ሰላም። በዛሬው ቪዲዮ ላይ አዲስ ልትገዙት ያሰባችሁት ስልክ ወይም ደግሞ አሁን እየተጠቀማችሁበት ያለው ስልክ ከአንድ በላይ ካሜራ ከሆነ ያለው ሁሉም ካሜራዎች በትክክል የሚሰሩ ካሜራዎች ናቸው ወይስ ደግሞ የውሸት ናቸው የሚለውን እንዴት አድርገን በቀላሉ መለየት እንደምንችል አሳያችኋለሁ። ስለዚህ ምንድነው የምናደርገው? በቀጥታ ወደ ስልካችን መደወያ እንገባለን። ታዲያ እንደተለመደው ይህን ቪዲዮ ላይክ አድርጋችሁ ጀምሩ። ለዚህ ቻናል ደግሞ አዲስ ሆናችሁ ሰብስክራይብ አድርጋችሁ የደወል ምልክቱን መንካት አትርሱ። ስለዚህ አሁን ምንድነው የምናደርገው? የስልካችን መደወያ ላይ ከገባን በኋላ ይሄን ኮድ እናስገባለን። ኮኮብ መሰላል 34 97 15 39 ይሄን ኮድ ካስገባን በኋላ መሰላልን እንጫናለን። ልክ እንደዚህ አይነት ነገር ይመጣልና እንደምትመለከቱት ማለት ነው። ስለዚህ አሁን ምንድነው የምናደርገው? ከታች ወደ ላይ ከፍ እንልና እዚህ ጋር ማለት ነው ይሄንን አንዴ እንነካለን። እንደምታዩት የካሜራዎቹ ዝርዝር ይመጣልናል ማለት ነው። እንደዚህ የካሜራዎቹ ዝርዝር ከመጣላችሁ ሁሉም ካሜራ ይሰራል ማለት ነው። እንደዚህ ግን ካልመጣላችሁ የሚሰራው ካሜራ ብቻ ነው የሚመጣላችሁ ማለት ነው። አንዱ ካሜራ ከሆነ የሚሰራው አንድ ብቻ ነው የሚመጣላችሁ። ለምሳሌ እኔ ጋር እንደምታዩት ሁሉንም ያሳያል። እዚህ ጋር ይሄው አልትራ ዋይድ ካሜራ፣ ዋይድ ካሜራ እያለ ሁሉንም ያሳየኛል ማለት ነው። ስለዚህ ላሳያችሁ 1 2 3 4 5 ካሜራ እዚህ ጋር አሳይቶኛል ማለት ነው። የአምስት ካሜራ ዝርዝር እንደምትመለከቱት ይሄ ስልክ እዚህ ጋር አራት ካሜራዎች አሉት፣ ፍሮንት ላይ ደግሞ አንድ ካሜራ አለው ማለት ነው። አምስቱም በትክክል የሚሰሩ ካሜራዎች ናቸው ማለት ነው። ስለዚህ ልክ እንደዚህ አድርጋችሁ ማወቅ ትችላላችሁ ማለት ነው። እዚህ ጋር የመጀመሪያውንም ነክታችሁ ደግሞ ሙሉ መረጃ ማየት ትችላላችሁ ማለት ነው። እንደዚህ አድርጋችሁ ልትገዙት ያሰባችሁ ስልክ ወይም ደግሞ እየተጠቀማችሁበት ያለው ስልክ ካሜራዎች ሙሉ ለሙሉ ሁሉም የሚሰሩ መሆናቸውን ልክ እንደዚህ ማወቅ ትችላላችሁ ማለት ነው። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። ቪዲዮን ላይክ እያደረጋችሁ ትለፉ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።